يهو كمكلي تاعت أجب يتكز كتك أمجعلو عت أجبي كما أن انت تاع مستوتوني يعيج تلباب سالج بتشعر أن نقاقر لمقلز لتكيد ديك أهكل تغلطو يكو يون سون نتوان كفيتي يلك أك أمج بتوت ماسيا جوا وست بكاناتي روا وست بجنسوا وست تكتالج أنين دقر قدو اندهت آريو اندهمس كوتو غارجات كوم يالو كاتا كبيالو غلا لآتو ياننا لسامينجي لانيسيل كالايل وردم من الدرق هيوت لاندونكو لليلاونكو للجنات يني يانساو ستل كمكليت غارا فكر بالي غارا انكوا بسيشيت لغارا بيه يميانا الددات نگر فلق جمر عند نگر تيكش عالكوات تيكين كجرمناو غارا يالش جنينيات يمرنو ويس يبرنو فيتوان كمستوتو سات نقل انت دغمو برن سات اسكبا منم نغير ما حسابات تشلم بلا جوچ جوتوا كتبكوت بلاي سلانبر لغزيو يملو طفاين ورجا يدلو قالكو تيكيت كامن تاوالا بزي زمن ما نم سو لتيكيت سكندوچ انكو برن سا اسكبا ماوراتم ونه ما حساب ايچلم لمن علچلم اتشيم اتشلالو كفلك ب 50 برن نورارد ايو راس شا متاشو ناتكن سرحالي عالتش الناس عقاتش دس عالي قطلا كفيل لفيتو اي تدردروتن ماعتي كنفر قلمو ستا مارد قويتشنا كنن ديتن دي لتل جالك بلات ايقاتشن بكالالون دمات لك ايقباين باندوكت قوادنيا يمئوزن سلامك لتنا سلا جرمنا يو قوادني نت منن دمي سماوت ايقيو تكيت كاك ماما والا كمي كتلو عنك ازغارا يمي كرار رباس تايتون نگرين በጥን ጊዜ አንድ ጻድቅ መነኩሴ ነበር የኢትዮጵያ ብሔራዊ ምነት በብዙ አማልክት ማመን በሆነበት በዚያ ዘመን መነኩሴው በአንድ አምላክ ስለማመን ለህዝቡ ያስተምር ነበር በጊዜ የነበረው ንጉስ ይህን በሰማ ጊዜ መነኩሴውን አስጠርቶ በብዙ አማልክት እንዲያምን አለበለዚያ በአገር ክደት ወንጀል እንደሚቀጣው ነገረው መነኩሴው እንቢ ስለአለ ንጉሱ በአደባባይ አስፈርዶበት ምላሱን አስቆረጠው ያ መነኩሴ የተቆረጠ ምላሱን ባፉ የጸና ምነቱን በልቡ ይዞ ሲኖር አንድ ቀን እስከ ዛሬ ሲያምንበት የቆየውን ሃይማኖት ውድቅ የሚያደርግ ሀተት አግኝቶ አነበበ ይህን የደነገጠ ተርበደበደ ለማስተካከል የሚችልበት የራእይም ሆነ የውቀት አቅም አልነበረውም ያም ሆኖ መነኩሴው በድሮምነቱ ጸንቶ ለመቀጠል ወሰነ ምላሱን ያህል ነገር የሰዋበት ሃይማኖት እንዴት አሰት ሊሆን ይችላል እምነቱን በከፈለው መስዋዕትነት መጠን መዘነው ይኸውልህ አብዛኛው ባለም ላይ ያለ ፍቅርም ሆነ አይዲዮሎጂ በዚህ ስሜት ላይ የተመሰረተ ነው አቶ ያንን ውሰድ መክሊት ከርሱ ጋር አባሆነችበት አጭር ጊዜ ውስጥ ቢያንስ 100 ሺህ ብር ተቀብለዋለች 100 ሺህ ብር ከወጣ በኋላ እንደማት ወደው ቢሰማው ምን ያደርጋል ግንኙነቱ ውሸት ነው ብሎ የሚያቆም ይመስላል 100 ሺህ ብር የፈሰሰበት ግንኙነት እንዴት ውሸት ሊሆን ይችላል መክሊት በጥሞና ካዳመጠችኝ በኋላ ኡዚህም ብሏል አለችኝ ባውንታ ራሴን ነቀነቁ ከመስታወቱ ፈገግ ብላ አልጋው ጠርዝ ላይ ቁጭ ካለች በኋላ ለተወሰኑ ደቂቃዎች አክል ራሷን ስትነቀን ቆይታ ይሄ ብዙ ወንዶች ችግር ነው ብላ ጀመረች የኛ ወንዶች አንድ ሴት ከነጭ ጋር አስተርካዩ አውሬ ይሆናሉ ሌላ ጊዜ አይተውኝ የማያውቁ ሁሉ ከሱ ጋር አሰድ አፍጥጠው ይመለከቱኛል መመልከት ብቻ አይደለም በግልምጫ አንስተው ያፈርጡኛል ምን አገባቸው የታውቁኛል አንድ ወንድ ባጋጣሚ የአንድ ሀገር ልጅ ስለሆነ ብቻ በገላይ ላይ ይገባኛል ጥያቄ የማንሳት መብታለሁ ፈረንጅ ሁሉ እንዳብታም ኢትዮጵያዊ ሁሉ እንደዳ ስለሚቆጠር ከፈረንጅ ጋር የተገኘች ያበሻ ሴት ገሏን በገንዘብ የለወጠች እንደሆነች ተደርጋት ወሰላለች አለቀ ስራ ፍቅር ከጾታ ጋር ያልተገናኝ ጓደኝነት ከግምት አይገባም አስናለሁ ሌላው እንዲያስብ አይገርመኝም አሪፍ ጭንቅላት አለው ብዬ የማስበው ሙዑዝ እንዲህ ሲያስብ ግን ያሳዝናል ማዘን የለብሽም በሌላ ጊዜ ሙዑዝ ከዚህ የተለየ ነገር ብሏል አልሁ ምን አለ አለሽ በኩርፊያ ከንፈሯን ጥላ ከፈረንጅ ጋር ያላቸው ግንኙነት የረጅና የተረጀ ያልሆነ ተፈጥሮ ባጎናጸፈቻቸው ኃይል ተማምነው የሚኖሩ ሁለት አይነት ጥቆች በአፍሪካ ይገኛሉ እነርሱም የሶማሌ የባህር ሽፍቶችና የኢትዮጵያ ቆነጃጅ ናቸው ብሏል ሊል ይችላል ግን በፊት የተናገሩን የሚክሳባባል አይደለም ከተቀመጠችበት አልጋ ተነሳችና በደሃ ሀገር መኖር ግን እንዴት ጣጣ ነው ብላ ተከዘች ያው እንግዲህ ተካዜን አስረክቢያት ወደ ፈገግታ የተሸጋገርኩ በደሃገር ለመኖር የሚደረገው ግብግብ አስቂኝነቱ ከመቼውም ጊዜ በላይ ጎልቶ ታሰበኝ አሁን ለምሳሌ በየሳምንቱ የምከታተለው ጤናችን የተባለ በብዙ ቅጅ የሚታተም ጋዜጣ አለ በአገራችን ከጤነኛው በሽተኛው በቁጥር ስለሚበልጥ
በህክምና ዙሪያ የሚጽፍ ጋዜጣ በብዙ ቅጅ ቢሸጥ አይገርምም። ግን ሁሌ ፋሲካ የለም። በአንድ ወቅት ህዝቡ ከህክምና ይልቅ ወደ ፖለቲካ ማዘንበል አመጣ። ከፓናዶል ይልቅ የፓናል ውይይትን መምረጥ ጀመረ። ይህኔ የጋዜጣው አዘጋጅ ከጊዜው ጋር ራሱን ለማወዳጀት በጤና ወሬ ውስጥ ጥቂት ፖለቲካ በተን በተን እያደረገ ማተም ጀመረ። በጋዜጣው ታትሞ የወጡ ከነበሩ ዜናዎች ውስጥ የሚከተሉትን አስታውሳለሁ። በወር ቢያንስ አንድ ጊዜ ሰላማዊ ሰልፍ ማድረግ የደም ዝውውርን እንደሚያሻሽል ተገለጸ። የብረት ቆብ ከማያደርጉት አድማ በታይም ፖሊሶች በበለጠ የሚያደርጉት ለጭንቅላት ካንሰር የተጋለጡ መሆናቸው ተመለከተ። የተቃዋሚ ፓርቲው መሪ ቀዶ ህክምና ያደረጉበት ሆስፒታል ሊታደስ ነው። ከ50 በላይ ህጻናት በትናንትናው ዕለት ተከተቡ። ከተከታቢዎቹ መካከል የፕሬዝዳንቱ የልጅ ልጅ ይገኙበታል። ነዋሪነታቸው በባህር ዳር የሆነው የባህል ሐኪም መርጌታ በልስቲ አሻግሬ ለመጪው ምርጫ እንደሚወዳደሩ ተጠቆመ። ይህን ስነግራት መክሊት በምላሹ የሚከተለውን ገጠመኛ ወጋችኝ። የዛሬውን ያደርገውና የመክሊት ወንድም በአንድ ወቅት የአጼ ቴዎድሮስን ገጸ ባህሪ ወክሎ ለመጫወት ብዙ ጥናት ያደርግ ነበር። የንጉሱን ታሪክ በፍጹም ታማኝነት ለማቅረብ ካለው ቀናይነት የተነሳ በሕይወት ዘመናቸው ጫማ ያደርጉ ነበር ወይስ ባዶ እግር ነበሩ የሚለውን ለማጣራት ብዙ የታሪክ ድርሳናትን ይመረምር ጀመር። የታሪክ ድርሳናቱ ዘገባ ግን እርስ በርሱ የሚቃረን ሆኖ ስላገኘው ለምን ራሳቸውን አጼ ቴዎድሮስን አልጠይቃቸውም ብሎ በማሰብ በአገሪቱ ስመጥር የሆነ የሙታን መንፈስ ጠሪ ዘንድ ለመሄድ ወሰነ። መክሊትም ወንድሟን ለማስደሰት ስትል አብረው ሄደች። እዚያ ሲደርሱ ከጠበቁት በላይ ቁጥር ያለው ህዝብ ተከማችቶ ወረፋ ሲጠብቅ አገኙት። መክሊት ከፊት ለፊቷ የተቀመጡትን ጠና ያሉ ሴትዮ ለምን እንደመጡ ጠየቀቻቸው። ባለቤቴ በድንገተኛ ሞት ለኑዛዜ ሳይበቃ ስላረፈ ከመሞቱ በፊት የጡረታ መቀበያ ደብተሩን የት እንዳስቀመጠው ለመጠየቅ ነበር አሉ ሴትዮዋ ሳግ እየተናነቃቸው። ወረፋቸው ሲደርስ መክሊትና ወንድሟ ወደ ሙት መንፈስ ጠሪው ቢሮ ገቡ። የሙት መንፈስ ጠሪው በጎልማሳነት እድሜ ክልል የሚገኝ ወፍራም ጢማም ሰው ነው። ከፊት ለፊቱ ባለው ጠረጴዛ ላይ ከአጼ ፋሲል ዘመን ወዲህ የሞቱ ሰዎችን ስም ዝርዝር የያዘ ግዙፍ መዝገብ ተቀምጧል። የምዝገባ ክፍያ የፈጸማችሁበትን ደረሰኝ ይዛችኋል? አለ ሰውየው። እንዳልያዙ ነገሩት። ጥሩ፣ እንዲያ ከሆነ መጀመሪያ ቢሮ ቁጥር 3 ሄዳችሁ ከፍላችሁ ትመጣላችሁ። ለመሆኑ አከፋፈሉን አውቃችሁታል? ሁለቱም ራሳቸውን በአሉታ ወዘወዙ። ክፍያው በሙት ዓመት 20 ብር ነው። አልገባኝም አለች መክሊት። ሰውየው ማብራራት ጀመረ። ልታነጋግሩት የምትፈልጉት ሰውዬ ከሞተ ዓመት በሞላው 20 ብር ትከፍላላችሁ፣ ሁለት ዓመት ከሞላው 40 ብር ትከፍላላችሁ። እንዲህ እያለ ይቀጥላል። አከፋፈሉ በዚህ መልክ ለምን ሆነ ሲል ጠየቀ ወንድምየው። ጥሩ ጥያቄ ነው አለ ሰውየው። አየህ፣ ሟቹ የሞተበት ዘመን እየራቀ በሄደ ቁጥር ኔትወርኩ ያስቸግራል። መክሊት አጼ ቴዎድሮስ ከሞቱበት ከ1860 ዓ.ም ጀምሮ ያለውን ሂሳብ ስታስበው አለቅጥ በዛባት። ሌላ አማራጭ ፈልግ አለችው ወንድሟን። ምን አይነት አማራጭ አለ ወንድሟ። አጼ ቴዎድሮስን በአካል የሚያውቁ ነገር ግን በቅርቡ የሞተ ሰው አስብ። ወንድሟ ትንሽ አሰበና አጼ ምኒልክ ትዝ አሉት። አጼ ምኒልክ በልጅነታቸው ንጉሥ ቴዎድሮስን በአካል ያውቋቸዋል። በዚህ መሰረት አጼ ምኒልክ ከሞቱበት ዘመን እስከ ዛሬ ያለውን በሀያ ብር አስልተው ከከፈሉ በኋላ ደረሰኙን ይዘው ወደ ሰውየው ተመለሱ። ጥሩ አለ ሰውየው ደረሰኙን ተቀብሎ እየመረመረ። አሁን ደግሞ ቢሮ ቁጥር 6 በመሄድ ለአስተርጓሚ የሚሆን የማይመለስ 500 ብር ትከፍላላችሁ። የምን አስተርጓሚ? ጠየቀች መክሊት። አያችሁ፣ በምኒልክ ዘመን የነበረው አማርኛ ከአሁኑ በጣም የተለየ ነው። ለምሳሌ በዚያ ዘመን ትዳር የሚለው ቃል ዛሬ ሙያ ማለት ነው። በዚያ ዘመን አሽከር የሚለው ቃል ዛሬ ትንሽ ልጅ የሚል ትርጉም ይዟል። ስለዚህ ይህን የሚያስተረጉም ራሱን የቻለ አስተርጓሚ ስላለ ለእሱ የሚሆን 500 ብር ትከፍላላችሁ። መክሊትና ወንድሟ የተባለውን ከፍለው ተመለሱ። ሰውየው ደረሰኙን ተቀብሎ ወደ ጠረጴዛው መሳቢያ እየከተተ ጥሩ፣ አሁን ደግሞ የኮቴ ትከፍላላችሁ አለ። ከዚህ በኋላ 5 ሳንቲም አናወጣ አለ ወንድሟ በንዴት ጦፎ። ጥሩ፣ 5 ሳንቲም የማታወጡ ከሆነ እናንተ ከዚህ ቤት ትወጣላችሁ አለ ሰውየው ወደ በሩ እየጠቆመ። መክሊትና ወንድሟ ወደ ቤታቸው ለመሄድ ሰውየውን ገላምጠውት ዞር ሲሉ ድምፁ ከኋላቸው ተከተላቸው። ወደ ቤታችሁ ከመሄዳችሁ በፊት ግን ለመውጫ የሚሆን 500 ብር ትከፍላላችሁ። ጥቂት ዓመታት ሄዱ። ተስተናጋጆች አለመጠን ተበራከቱ።
የማይተዋወቁ ሰዎች ጠባብ ጠረጴዛ ከበው እንደገበጣ ተጋጣሚ ግንባር ለግንባር ገጥመው ይቀመጣሉ። ቦታው ከመጥበቡ የተነሳ ጠረጴዛ ተካፍሎ የተቀመጡ ሁለት ተስተናጋጆች በአንድ ጊዜ ብርጭቋቸውን ካነሱ አለፈቃዳቸው ያጋጫሉ። በዚህ ማለት ከሻለ ተከሻ ሲጋፉ የራሱን አፍስቶ ከጎኑ የተቀመጠ ሰው አፍ ውስጥ ጉርሻይ የሚጥል አይጠፋም። ካፌው ቢጨናነቅ አይገርምም። አዲስ አበባ አለቅጥ የሞላች ነው። ገበሬው ጠፍ መሬቱን ትቶ ሞፈሩን ተሸክሞ ወይፈኑን እየነዳ ከገጠር ወደ መዲናይቱ ይመጣል። ወይፈኑን ወደ ቄራ፣ ሞፈሩን ወደ ቤተ መዘክር አሰናብቶ ሎተሪ ማዞር ይጀምራል። ህፃናት ክረምት ከበጋ ሳይመርጡ ተዘርተው ይበቅላሉ። ወላጆች የበኩር ልጃቸውን አንደኛ ዓመት የልደት በዓል በግብረ ስጋ ያከብራሉ። የዚያው ቀን ሁለተኛ ልጃቸው ይረገዛል። ዘመናዊ ሴቶች ለእርግዝና መከላከያ መርፌ ይወጋሉ። ይሁን እንጂ የወንድ ዘር በመርፌ የተቀበሉ ይመስል አርግዘው ይታያሉ። የሚኖረው ከማኖሪያው እጅግ በለጠ። ያም ሆኖ አዲስ አበባ ውስጥ የሐዘን ምልክት አይታይም። የደስታ ከተማ ናት አዲስ አበባ። ደስታ በእጦት ላይ የበቀለ አበባ ነው ያለው ማን ነበር? አዲስ አበባን ከፍ ሲል እጥረት፣ ዝቅ ሲል እጦት ያዋስናታል። ለምሳሌ የመጓጓዣ እጥረት አለ። ነዋሪዎች ሚኒባስ በሚጠብቁበት ናፍቆት የመድኃኒዓለምን ምጽአት አይጠብቁም። ሚኒባሱ ብቅ ሲል ጎዳናው ዳር የበቀለ የቁልቋል ጫካ የሚመስለው ህዝብ ድንገት ተንዶ መንጋጋት ይጀምራል። ለኑሮ የሚያስፈልገውን ነገር ሁሉ በሚኒባሱ ታጭቆ የተላከለት ይመስል በታላቅ ጉጉት እየተጋፋ ወደ ሚኒባሱ ይሮጣል። በዚያ ግፊያ ውስጥ የዚህ ሰውዬ እግር እዚያ ሰውዬ ጫማ ውስጥ ይገባል። የዚህ ሴትዮ አምባር በዛ ሴትዮ ክንድ ዙሪያ ይገኛል። ከጥቂት ደቂቃዎች በፊት የአንገት ልብስ የነበረው አሁን እንደ ድግ በወገብ ዙሪያ ታገኘዋለህ። ከዚያ ግፊያ መሃል ወጥታ ከዚያ የሰው መረብ አምልጣ ሚኒባስ ውስጥ ቦታ ያገኘች ነፍስ እንዴት ደስ አይላት። ጊዜው ቢሄድም አብሮን የሚሰራው አባተ ብዙ አልተሻሻለም። ተስተናጋጅ ገብቶ ወንበር አጥቶ ባይኑ ሲፈልግ አባተ ፈገግ ብሎ በዝምታ ያየዋል። ወንበር ሊስብለት ይገባ ነበር፣ ግና በልጅነቱ ጉቶ ላይ ሲቀመጥ ስለኖረ ተንቀሳቃሽ ወንበር ያለ አይመስለውም። ለምሳሌ አንድ ቀን ሁለት ጀማሪ ፍቅረኛሞች ጭር እስኪል ጠብቀው ጥግ ይዘው ከተቀመጡ በኋላ ለመሳሳም ሲቀራረቡ አባተ አጠገባቸው ቆሞ በተመስጦ ያፈጥባቸዋል። ፍቅረኛሞቹ ዞር እንዲልላቸው ሰበብ ለመስጠት ሻይ በሎሚ ታመጣልን ሲሉት አባተ አይኑን ከላያቸው ላይ ሳይነቅል መክሊት አንድ ሻይ በሎሚ ይዘሽ ነይ ብሎ ትእዛዙን አስተላለፈ። ከሁሉም በላይ ግን ለምን ያለ ምክንያት እንደሚያስቆመኝ አይገባኝም። ሞባይል እያወራ ባጠገቡ ካለፍኩ ነፃ በሆነ እጁ አፈፍ አድርጎ ይዞ ይገትረኛል። ምን ሊነግረኝ ነው ብዬ ስጠብቅ ስልኩን አውርቶ ሲጨርስ ይለቀኝና ይሄዳል። አንዳንዴ የአምቦሃ ጠርሙስ እንደ ቴርሞሜትር በብብቱ ይዞ ከውስጥ ይወጣል። ብዙ አይነት ተስተናጋጅ መግባትና መውጣቱን ቀጥሏል። አሁን እዚያ ማዶ የተቀመጠችውን አሮጊት ፈረንጅ እንውሰድ። ኬክ ትበላለች። ኬኩን በሹካ ወግታ ወደ አፏ ስትወስድ አይኗ በጣም ይፈጣል፣ ስሯ ይገታተራል። መድኃኒት የምትውጥ እንጂ እህል የምትበላ አትመስልም። በትዕይንቱ ተሳቅቄ ወደ አበሻው ተስተናጋጅ ስዞር ነገሩ የባሰ ነው። በድስት የቀረበለትን ቦዘና ሽሮ እየተመለከተ ያጉተመትማል። ወይ ጉድ! ይሄ ድስት በየጊዜው እያነሰ እያነሰ መጥቶ አሽትር ያክሎ ቁጭ አለ እኮ። እንጀራውስ ቢሆን በቀዳማዊ አጼ ኃይለሥላሴ ጊዜ ምጣዱ ሰፊ ከመሆኑ የተነሳ እናቶቻችን እንጀራውን ሲያሰፉ ዲስክ የሚወረውሩ ይመስሉ ነበር። ዛሬ ግን ምጣዱ አንሶ ጠገራ ብር አክሏል እያለ ያማራል። ሌላው ሞቅ ያለው ደግሞ አጨብጭቦ ይጠራኝና ሄጄ ምን ልታዘዝ ስለው ሻይ ባረቄ ነፍሴ ነው ይለኛል። አረቄ የለም እዚህ ስለው ማዶ ካለው ካቲካላ ቤት አረቄ ጠጥቻለሁ፣ እዚህ ሻይ ልደብልቅበት ብዬ ነው ይለኛል። ንዴቴን ውጬ ስራዬን በትጋት እቀጥላለሁ። አንድ ቀን ሙዝ ተመልሶ መጣ። ትልቅ ቀይ ቦርሳ አዝሏል። ለብዙ ጊዜ ለተነፋፈቀ ሰው የማይሆን ግዴለሽ ሰላምታ ከሰጠን በኋላ የተስተናጋጆችን ቦታ ትቶ ባለመስታወቱን የኬክ ማስቀመጫ ሳጥን ተደግፎ ቆመ። መክሊት ቡና ስታቀርብለት ቡናው እንዲወፍርለት ጠየቀ። ወፍራሙ ቡና ሲቀርብለት ሶስት ማንኪያ ስኳር ጨመረበት። ለምን ስኳር ማስቀመጫው ላይ አይቀደም? ይህ ቀላል ለውጥ አይደለም። ድሮ ሳውቀው ቡና ውስጥ ስኳር አይጨምርም ነበር። ወፍራም ቡናም አይጠጣም ነበር። ስኳርን አለመጨመር፣ ቡናን አለማወፈር ለጤና የማሰብ አንድ ምልክት ነው። አሁን ያ ሁሉ ጥንቃቄ የት ሄደ? የሙዝ ጸጉር በደንብ መስተካከሉ፣ ሰውነቱና ልብሱ መጽዳቱ፣
بنورو لاي يتكستون قدير لشنت كما يتعلاق قدنين بناون يتتا جيب بلو يتكمدو تنتستنا قاجوج فزز بروس ملكت قويه كفلو محال لاي يتكيت قوادن ياتستنا قاجوج تربيزا كبو تكمدو نبر كما كاكلاشو عندو بدق بلو دوست قبانا تنش قويتو مكليت ناس كترو تا مكليت بشاما يتكببه تلك يكيزا بوست اواكي فققتا فقق بلا كيكون كانت سيت فيت لفيت اسك امتاشو ترابيزون كابو يتكامتو تيليجي تو غوادنيوش برق بلو غوربيت اگر بميسما دمز Happy birthday to you يالو مزمر جمرو بالل دتواليج نگرون اندال تبك اچو لماس مسل اينوان افتتا مدافو چوان افوالا يچنا تقيت يمدن اگت ينتكاسا يشوالا برق بلا يساك اچ غوادنيوشوان ترابترا تسم جمر بزوراو تك امتاو سيبالو ناسي تتو يكو يو ليلوش تستناغاجوش يو كاتاون منسي لمات تارات زور ربلو كايو بوالا يه يون يون نگر مونون سياوكو بما يتلالمت تبابر بفتنت وده سهاناتشو نا وده برچكواتشو اگر اكرو يان تس لدت مشيني ميكبرو موس عاليش مكلي تاتا غوس الدرس لدت عالموز انتا مبانن بلو دمو كزي بوالا لدت من يادر كلنجال بوتاتنت لدت سربرايز سيون ወጣትነት ካለፉት በኋላ ግን መርዶ ነው እኔ ደግሞ የወጣትነትን ጣቢያ ያያለፍኩት ነው በጸጋ ከመቀበል ሌላ አማራጭ የለም እጅናን በቦዲጋርድ መከላከል አይቻለም አረጋራለ አልኩት እኩያ ስለሆን ይዞኝ እንዳያረስ ሰግጭ አይምሰል በየጊዜው ኮተቴ ሲበዛ ይታወቀኛል እንዲያውም ድንገት አንድ ወንድ ማርጀቱን የምታውቀው እድሜውን በመቁጠር ሳይሆን በቦርሳው ውስጥ ያለው ንቃ በመቁጠር ነው በወርሳ ውስጥ ያንገት ልብስ ካፖርት ተጠባባቂ ሹራብ ተጣጣፊ ከዘራ የመዳኒት ብልቃት ኮምፓስ የማሙድ አሙድ የትዝታ ካሴት የሚገኝ ከሆነ የርጅና ምልክት ነው ለሰርግ ለምን አልጠራን ሰርግና ሙት እንኳን ነው አለና አባተ ለጠየቀው ጥያቄ መልስ ሳይጠብቅ ወደ ተስተናጋጆቹ ሄደ ሰርግና ሙት አንድ ነው አቤት እንዴት ታሪፍ አባባልናት ሰርግና ሙት አንድ ከሆነ ፍችና ትንሳኤ አንድ መሆን አለበት አለሙዝ ከጥቂ ዝምታ በኋላ ቀጠለ የሰርጌ ቀን ብዙ የሚታወስ ነገር የለውም ምግብ ነበር መጠጥ ነበር ተጋባዦች ብዙ ጥሬ ስጋ ሲበሉ አይቻለሁ እና የጥንቱ የጀርመን ቋንቋ መምሬ ተጠርቶ ነበር ብቻ እሱ ምንም የኢትዮጵያን ባህል ቢያከብር ጥሬ ስጋ መብላት አልፈለገም እና ምን አደረገ ከጥሬ ስጋው ሙዳ ቆርጦ ባፉ ይዞ በላይተር እየጠበሰ በላ ሌላ ምን ተዚህ የሚለኝ ነገር አለ አው በኔና በሄለን አናት ላይ ደጫጭ ርግቦችን ሲያስቀምጡ ነበር ጥቂት ቆይተው ግን ስጋ አንሷል ይያሉ ሲንሾካሾኩ ሰማው ርግቦችን አርደው በጎደለ እንዲሞሉ ነገርኳቸው በቃ በሰርጌ ቀን ሌላ ምን ነበር አንደኛ ሚዜ ከኮቴ ኪስ ውስጥ ሞባይልን ሰረቀኝ የሰርጋችንን ቪዲዮ 5 ጊዜ በተደጋጋሚ በማየቴ ነው ማንነቱን የደረስኩበት ሄለን ግን ቪዲዮውን በተደጋጋሚ በማየቴ በሰርጋችን ትዝታ የተመሰጠው ሳይመስላት አልቀረም እዚህ ላይ ሄድኩ ስመለስ ሙዝ ቀጥሏል ቀላል የሚባል ይሁት የለም በአንድ ወቅት እንደ ዲዮጋን ኮተት ሳላበዛ መኖር አለብኝ ብያሰብኩ ግን ቆይቶ ቆይቶ ጅልነቱ ነው ታየኝ ዲዮጋን የሚኖርበት ቀፎ ነበረው ውሃ መቅጃ ቅል ነበረው በቃ አንድ ቀን አንድ ትንሽ ልጅ በፍኙ አቀርቶች ጠጣ ስለተመለከተው ትርፍ ነው አያስፈልገኝም ብሎ ቅሉንም ወረወረው ቀላል ኑሮ ይሏል ለሄ ነው ይሉኛል ፈላስፎች ግን ዲዮጋን ሰው ነው ራት ይበላል ለሊት ውሃ ከተማው ምን ሊያደርግ ነው አስከንጥሮ በጣለው ቅልምትክ ጀሪካን ይገዛል አሊያም ለሊት ውሃ በጠማው ቁጥር ወንዝ መውረድ ሊኖርበት ነው ለዚህ ደግሞ ብርድ ልብስና ባትሪ ሊገዛ ነው ለሊት ውሃ ጥራቱ ስለማያስተማምን የውሃ ማጣሪያ ማሽን መግዛት ሊኖርበት ነው ከለሊት ማጅራት መጪዎች ራሱን ለመከላከል ሽጉጥ መግዛት ሊኖርበት ነው ወዘተ ቅሉም በመስኮት በኩል ሲወረወረው ተጨማሪ ቁሳቁስ በበሩ በኩል ይገባበታል ከሄለን ጋራ መኖር እንደጀመርን አብረን የምንቀጥል አይመስለኝም ነበር ግን ሻላስበው በኮተት አሸነፈች አንድ ቀን ትልቅ ቁምሳጥን ገዛች በማግስቱ ትልቅ የቴሌቪዥን ማስቀመጫ ወደ ቤታችን ገባ ከዚያ ብዙ አይነት ብርጭቆዎች ማአት አይነት ማንኪያዎችና ሳህኖች ቤቱን ሞሉት አንድ ቀን ከሄለን ጋራ ምርር ያለ ጠብ ተጣልተን ውጭልኝ ብዬ ጮኩባት እሺ ብላ ተነሳች ወዲያው ግን ቀዋን ለማስጫን የሚወስደው ጊዜና የተወሳሰበውን ሂደት ሳስብ አብሬያት መኖር የሚቀል ሆኖ ታየኝ አንዳንዴ ሳስበው ጣፈንታ የሆነ ሸክም ታሸክመኛለች ሸክሙን ለማቅለል ብልጠትም ሆነ ጸሎት ማድረግ ከንቱ ነው ድሮ ለምሳሌ ብዙ ጉልበት የሚባክነው በሸክም ነበር አሁን ቴክኖሎጂ ነገሮችን ያሳነሳቸው መጣ ትንንሽ ነገሮች ደግሞ በቀላሉ ይሰወራሉ እና ድሮ በሸክም የምናጠፋውን ጉልበት ዘንድሮ በፍለጋ እናጠፋዋለን ከሄለን ጋራ በተጋባን በማግስቱ ከመስራ ቤት ስንመለስ ግቢያችን ፊት ለፊት አንድ ሰካራም ሽንቱን ይሸናል መሽኛው ትልቅ በመሆኑ
شنتو سيارعقف عتقبو ينبرون يمنقر مبراتان بولا قاتلو بعد بابا يمشون وندوش باكاوي لاي كمي فتروت بكلت بلاي بترار لاي يمي فتروت شكري بلتال ايه مشتوچين ناقات عمي تتقمو يبالاچون مساريا كليل او غارا لياو غدا درو چلالو سو يو سيشان اساي زور بيه هيلن بايني فرلكو افت تاي تملكتشو نبر يترقمو سو يي الازارون الگار دم نبر ስለዚህ እኔ የሄለን አይን ከመጋረድ ውጪ የማደርገው ነገር አልነበረም በጣም ተናድጄ ዚት ሸናለ ብዬ ጮኩበት እና ጎረቤት አገር ይጀልሽና ብሎ ጮኸብኝ መኡዝ ወሬውን ገታ አድርጎ ወደ በረደው ቡና ቀረቀረ እሱ ቡናውን እስኪጨርስ ድረስ እኔ ትረካውን ልቀበለው ብዙ ሳይቆይ መኡዝ ሌሎች ሴቶችን አብዝቶ መጎብኘት ቀጠለ ሄለን መጠርጠር ጀመረች እሷና ሰራተኛዋ ልብሶቹን ተከፋፍለው ሲያጥቡ ሄለን ሱሪዎቹን ለምን እንደምትመርጥ አይገባው ነበር አንድ ምሽት ከመስራ ቤቱ ወደ ቤቷ ሲመጣ ሄለን የሱሪውን የኪስ ገበር እየበዘበዘች ነበር ይሄ ምንድነው ብላ ፈጠጠችበት የቱ አለ በጇ ያዘችውን የኮንዶም ፓኬት እየተመለከተ ይሄ ነው አይነ ሃይ ባጭሩ ልንገርሽ ምን መሰለሽ ትላንት ከጓደኛዬ ጋራ ዋቢ ሸበሌ ሆቴል ውስጥ እንዋኝ ቆየን በመጨረሻ ሞቅ ብሎ ስለነበር በስተት እኔ የሱን ሱሪ እሱ የኔን ሱሪ አድርገን ተለያየን ዋቢ ሸበሌ ሆቴል ውስጥ መዋኛ ገንዳ የለም አለችልን ልክነሽ መዋኛ ገንዳ የለም ግን በቅርቡ ወንዝ ፈልቋል ሄለን ከዚህ በላይ መቀጠል አልቻለች ማልቀስ ጀመረች በልቅሷ መሃል ፋታ ስታገኝ ሌላ ሴት ጋር ሄዳል አለችው አለልኩም ማለልኝ በመጽሐፍ ቅዱስ ማለልኝ ሙዝ ቤት ውስጥ መጽሐፍ ቅዱስ እንደሌለ ነገራትና ከቤተ ክህነት መጽሐፍ መደብር ገዝቼ ልምጣ ፍራንክስ ጭኝ አላት ሽንት ነው 400 ብር አንድ መጽሐፍ ቅዱስ 400 ብር እንደዛ ነው ዋጋው በቃቶ እንዲው አምናለሁ ሌላ ጊዜ አብረው ተኝተው አንገቱ ላይ የጥርስ ምልክት ያለው ቁስል ተመለከተችና ይሄ ምንድነው ብላ ፈጠጠችበት ወድቄ ነው አለና ጀርባውን ሰጣት የጥርስ ምልክት ይታየኛል ብላጮች እኮ ጥርስ ላይ ወድቄ ነው ብሎ መለሰ ባጠገባችን የነበሩ አንድ አጭርና ረጅም ተስተናጋጅ ግብግብ ገጠሙ ግብግብ የገጠሙበት ምክንያት የሚከተለው ነው አጭሩ ተስተናጋጅ ወደ ካፌው ገብቶ ሰው የሚፈልግ አስመስሎ በክፍሉ ውስጥ ዝም ብሎ ይመላለሳል ከቆንጆ ሴቶች ቂጥ በማይተናነስ መንገድ ትኩረት የሚስብ ምርጥ ሲኒከር ጫማ አድርጎ ነበር ረጅሙ ሰውዬ የኮካ ጠርሙሱን እንደጨበጠ ያጭሩን ሰውዬ ሲኒከር ለረጅም ጊዜ አፍጦ ሲመለከት ከቆየ በኋላ ነፍሱ የጫማ ቁጥር ስንት ነው ብሎ ጠየቀ 49 ሲል መለሳጭሩ እኔም ጠርጥሬ ያለው ለመሆኑ ፖስታ ቤት የሚሰራ ዘመድ አለ ረጅም ቀጠለ ለምን ጠየቀኝ አይ ለክፋት አይደለም ከውጭ ሀገር ወንድሜ እንደዚህ ያለ ጫማ ልኮልኝ ስላልደረሰኝ ምናልባት በጎን አስቀርቶት ይሆን የሚል ስጋት ተሰምቶኝ ነው አጭሩ ሰውዬ በቃሉ ምላሽ መስጠት አልፈለገም በኃይል ተንደርድሮ የረጅሙን ሰውዬ ወገብ አቀፈው ረጅሙ ሰውዬ በድግ ብሎ ጠርሙሱን በጥንቃቄ አጠገቡ ካለው ጠረጴዛ ላይ ካስቀመጠ በኋላ ጎንበስ ብሎ ያጭሩን ሰውዬ አንገት አነቀ ፊቱ ላይ ያለው ፈገግታ ግን ባጭሩ ሰውዬ አንገት ላይ ሜዳሊያ የሚያጠልቅ እንጂ የሚያንቃ አይመስልም ነበር በዚህ መሃል በሰላሙ ጊዜ አስተናጋጅ በቀውጡ ጊዜ ቦዲጋርድ በመሆን በካፌው ውስጥ የሚያገለግለው አባተ በደረቱ አየሩን እየገፋ አደረሰና በአንድ እጁ አጭሩን ሰውዬ ኮሌታ በሌላ እጁ የረጅሙን ሰውዬ እጅጌ ጨምድዶ ይዞ እዚህ ሰውዬ ተዝናና ስለሆነ አትረብሹ ጠብ ከፈለጋችሁ ውጡና ይለይላችሁ ብሎ ወደ በሩ ጎተታቸው ጠበኞቹ ፊትና ኋላ ሆነው ሲወጡ የካፌው ደንበኛ ሁሉ ጠበኞቹን ተከትሎ ግልብጥ ብሎ ወጣ ከውጭ የመሸባቸው አልፈያጆች መንገዳቸውን ገታ አድርገው ፍልሚያውን ለመመልከት በጠበኞች ዙሪያ ከበው ተደረደሩ የካፌው አዋሳኝ በሆነ ጸጉር ቤት ውስጥ ሲስተካከል የነበረ ጎልማሳ የገዛ ጸጉሩ እንደ ጨጎጊት የረገፈበትን ሽርጥ እንደለበሰ ግማሽ የተላጫናቱን አስቀድሞ ብቅ ካለ በኋላ ጠበኞቹን ባይኑ ይፈልግ ጀመረ ከጀርባው ጸጉር አስተካካይዋ መንሽ የሚያክል ማበጠሪያ ይዛ ትከተሏለች አባተ ካፌው በር ላይ ሆኖ ያልከፈሉ ተስተናጋጆች በግርግሩ መሃል ሾልከው እንዳይሄዱ ባይነ ቁራኛ ይጠብቃል በጥበቃ ላይ የነበሩ ሁለት የፌደራል ፖሊስ አባላት ግርግሩን አይተው ከወጡ በኋላ ጠቡ የፖለቲካ ጠብ አለመሆኑን አረጋግጠው ሲጨርሱ ከተመልካች መሃል ተቀላቅለው ማየት ጀመሩ አጭሩና ረጅሙ ሰውዬ እንደተነፋፈቁ ዘመዳሞች ለረጅም ጊዜ ሲተቃቀፉና ሲላቀቁ ከቆዩ በኋላ አጭሩ ሰውዬ ሽጉጡን ላጥ አድርጎ ሲያወጣ ረጅሙ ደግሞ ጩቤውን መዘዘ ዙሪያውን ከቦ ይመለከት የነበረው ተመልካች ትንሽ አፈግፍጎ ለይታና ለሽሽት በሚያመች ቦታ ላይ ተከማቸ ባለሽጉጡ ሞባይሉን ከኪሱ አውጥቶ ቁጥሩን ከመታ በኋላ
هلو گرماچو بیت کون کمانی تای مسابیا سوستی یتی زلی نافت انبل بلوچوه بالوچوه وبکلو کتامل کاش مکا کلی نبرون گوادن یاون ترتو سماچو اینچوه اسمور دلینا فت انبل بلو لاکو تابلا ما یت گواب توی نبرو تامل کاش کتی که دیک آوالا تسلاش تو وده کافیو مملس چمره انیم تدر بیگ باو کوست موزن نمکلی تافلاف گت موسی آورد ناسی سقایی واچو مکلی تاون ماون بساق یه سب ببج تک شالای است دگف تازه بقات اگات آمیون تدک ماو چر ریالون بیت یه در ریابی تادر گوتن دکویو و کابیه نگری موز علوت رو کافی اوس کی زگاد رس کویه تستن اگا جوش کس و کس وقت توی کافی و بارون بروچ بدر رک آون زول لایک ارو علت وچن مسلو مکلی لبسوان لتک ایر و روز ست کباب باینوشی کتلات عیوت یه تبکات مون ترد ترکو لما تحت ابن نالم البس على المادوة رجم قزيفة جبات السواس كتوطا السو انين بوريت امدين يتولد كتمال بياسارو عالين نامنا بالا درقل للواسين توين برغن كفك عدي وچي جوروين ستوت اباتي بيقزيو بادي ساوا كمينورو تكيت سمتر سوو چاندو نبر ندهوم يه بياساو بران تبلو يترا نبر ليك نبرو مالتن اي ندهوم يه بياساو بران يتبالو لامباشاش لنبر گربان یه نگزیل آبادی هفت همونه گن یه نرو نگرال هونه لاتم متداد شیت متنیات مت دباده بونس راو آبادی آجر ناک انزرنیات لانه برای سوچ سنزرو نتون ناک انزرنیان نتون است باب روی میگل سمت سطوت کنزرو بلو تاروت یه درو کسل سمت هرسه آدیگان به میت تابت بیت است به تفت درام باقوارو برینگای تفنگ تو موت آبرواد گوادنیم بلت و آبرو تو موت آیه گوادنیم استوت نیت بارو ثرت نام سالی اون هتند توی کبابی آنینو، آو گوادنیا مستاوت نو. کمی وارا واردنگا عاستلم. آبادی گوادنیا میشم، بات آملیک نبر. آن دلیک کموتا آن دبیت همس آفتگات علامالت نوشی با ساسمات کردم. آبایی گن کمیت تات بکردم نمایوکم. من تاریت گواله. آن دبیت همس آفتی کاتل. کعونو علت اجبیت عبرو مکاتل وای کردم. تکمه مسل. آرایی سماونو. آبایی کموتا کتکی گزی والا مامما تام ما خوشبیتال گباچ. و رو چاقر هیدان تاکم تو سنه. بزیا آمریکا لکه من نابیره چی بس. بزیا او یه پولیتیکات گنجی نت ایکچ. یه پولیتیکات گنجی نت اندیت سرت آچو. ول، هسپیتال است یال لچ. یه ایتالیا هم امتحان یو چاقی توی پارتی می پال دریت تا قاپو مانه بر. تزیلن یال لت ایکات بیر کتر سوا. یانه کاچا چو هم امتحان یوچ. مدرانیت مدرانیت با میشه تکفلات چو است سباز باو. دچگو ویرا، دچگو ویرا، دچگو ویرا، دچگو ویرا. به مالات بهتر لکون نیزم رو نبر. ایه چگو ویرام به وقت زمانو ملو یاسم هم متنی نبر. فاتحال مغنت به ماسه فیتین ورده تلویزیون آسور کرد. یه تلویزیونو گاجت اینجا تکلایمیست رو بنیور کتما به می درگ یه ماریوش کوایل ایلام ساده. ورز یان دامر روی زگوال. گاجت اینجا هنسی زگ. باستی دوست یه تنتله تله یالم کارتالای نیویورک نتلو یه دکومه نبر. بزو گاز دنیوش که تکلای میشود گارا و دوچ سیرو بزیاو سلام میکارو کزی با آلان دایرو توس نوارل کزیاو سانی کزی جمرو تکلای میشود رو آلمان سیزورو گاز دنیوش دگمو باست دوست آلونی آلم کارتای زورالو ماما وچ اگر منور مرت آلو کاله چی میشات آلموس هنی ایم ملکتونی یه ملکته لانه گن کاغر و تو منور ترگو میلوم بزو سو کاغری میوت او کهونه نگر لاماملت نو کلمو تبکر ما نگرونی عمل تال برگر یاگری تاریخ دستاین سیاره فرس بی نوران برای کام اگر استی آلوند کسی تگاره بهت منامت هنیت کوایی چلم یاگری کارتا به یان سوال ولی یه ترت تفی مثل رفته لنج استراس هست باو که کنجوسی تگاره آلگاله هنیه آلازاری سیگتر لجتوا واو یاکسوم اول تنای مثلم بلاست تارن کلنج سال فرلی یاکسوم سلط تانی با سابی مدال یای تو پیویانی کشام تات به فی تاکسوم لایدن کسلط تانی مسر رتن بارت شاگرن منگستات ناسک برد زیا کبزوام تات و علاوه ترجمه ملت که ای بهارند زاغولی تفاش و خلقت یگریک بلاتی ناوج کریستن نانیزوم تو کویتو گبز آچون زاتچن وسته و متوکو آبون ساتون آبایی وسته آبایوین ساتون مالاتینو کریستن نکته فطرگار است مرتینه برون آرمایم نه تاتچن ناتفتو سلط آنی تاتچن ناشمرم مرو این ساسب علازاری مابرو مشمر مدیجم رال وندمی کسیت گارات اینی تسلی کاراتن یوم تو خفل زمان و دیهر لو تاریک آتشین ودم اینی تابیت کجا با؟ آلکال نه مدرسه تانچیل ماله تو؟ آل کوت فیتون وده گوارا بر آزور او مکلیت لباب سایو تاش نبر یه تیج کوت نیست ما این سلام مسالین دگم کلیت دم نانچیل آلموس به مکلیت کیت لایر نداد رو به وکلی اینی من دگه به آلم دستن یانی گفلت
ሚርዳይወልት ባገሬ ደስተኛ የሞንበት ሚስጥር እየተገለጠልኝ ነው። ይህ ሚስጥር ለዘራ ያቆም ሆነ ለዛራ ሱትራ አልተገለጠለትም ለኔ ብቻ። ለመደሰት ሀገራችንን መለወጥ ይኖርብን ይሆናል። ይንስል ድልድይ መስራት፣ ሀዲድ መዘርጋት፣ ነዳጅ ማውጣት፣ ዲሞክራሲ ማስፈን ማለት አይደለም። ሀገራችንን የምንመለከትበትን መንገድ መለወጥ ማለት ነው። በመሪዎች መተማመኑን ትተን የልባችንን መሪነት መከተል ይሻላል። ርዕዮተ ዓለሞች ሁሉ ሲከስሙ በልባችን ላይ የሚቀረው ርዕዮተ ዓለም ሜታሞርፎሲስ ይባላል። የማያድጉ ሀገሮች ርዕዮተ ዓለም አድርጌ መርጬዋለሁ። በዚህ አማካኝነት መከራችንን ወደ ሳቅ፣ ውርደታችንን ወደ ክብር የመቀየር ኃይል ይኖረናል። ለብዙ ዓመታት የምድር አማልክት ጦር እንደ ችቦ ሲናጠቁብን ኖረዋል። ለፈጠራና ለሳይንስ ፋታ አልነበረንም። ቢሆንም የመለወጥን ሕግ ሜታሞርፎሲስን ተከትለን የሳይንስ ባለቤቶች አቃታቸውን ሞክረናል። አንድ ቀን ገጠር ወርጄ ሴቶች ከወደቀ የመድፍ ቀለህ የቡና ሙቀጫ ሰርተው ቡና ሲወቅጡ አይቼ እንባዬን መቆጣጠር አቃተኝ። የመገለጥ እንባ ነበር። አውሮፕላን ባለመስራታችን፣ ኮምፒውተር ባለመፈልሰፋችን መጸጸት አይገባንም አልኩ። አየህ፣ አውሮፕላን መስራት፣ ኮምፒውተር መፈልሰፍ ሰውን የተሻሻለ አላደረጉትም። በምንጅላቶቻችን ዘመን የነበረውን ክፋት፣ ሞትና ሽብር አልገሩትም። የመድፍ ቀለህን የቡና ሙቀጫ አድርጎ መቀየር ግን የሞቱን እቃ ወደ ህይወት እቃነት ማሸጋገር ነውና ቀላል ግኝት አይደለም። ወደፊት አንድ ቀን ወይ ጎበዝ ሽፍታ አሊያ ጎበዝ ተመራማሪ ወይ ጎበዝ ባል እንደመሆን ጥርጥር የለኝም። ብቻ የሆነ የላቀ ብቃት ሳላሳይ የካፌው ትውልድ አንድ አባል ሁኜ ብቻ ማለፍ አልፈልግም። አሁን ብዙ የምፈልጋቸውን ነገሮች በድልም በለው በትግል አግኝቻለሁ። ስራ ማግኘት እፈልግ ነበር፣ አግኝቻለሁ። ለዛውም በአንድ ኤንጂኦ ውስጥ እሰራለሁ። መስሪያ ቤታችን እከክል አስቸገራቸው አካባቢዎች ልብስና ሳሙና አያቀርብም። ከዚያ ይልቅ እከክል አስቸገራቸው አካባቢዎች የማከኪያ ማሽን ያቀርባል። የነገርኩም ባታምን አይገርመኝም። የውጭ ሀገር ሰው መሆን ገደብ የለሽ መብት እንደሚያጎናጽፍ አታውቅም? ኢትዮጵያዊ ከሀገሩ የሚወጣው ለምንድን ነው? የውጭ ሀገር ሰው ሆኖ ለመመለስ ነው። የውጭ ሀገር ሰው ሆኖ ሲመጣ በተወላጅነቱ ያላገኘውን መብት ያገኛል። አንድ የሰፈራችን ሽማግሌ መሬት ለመግዛት ጠየቁ። ጉለሌ በካሬ ሜትር የተጠየቁት ገንዘብ ቢያስደነግጣቸው የጉለሌ መሬት ኡራኒየም አለው እንዴ ብለው ባለስልጣኑ ጠየቁት። በአንጻሩ ለውጭ ሀገር ኤምባሲዎች የሚሰጠው መሬት ግን በጣም ሰፊ ከመሆኑ የተነሳ ወንዝና ተራራ ቢገጠምለት አገር ተብሎ በተመድ ምክር ቤት እውቅና ይሰጠው ነበር። በዚህ ረገድ በምስራቅ በኩል ኢትዮጵያን ሶስት ሀገሮች ያዋስኗታል፤ ሶማሊያ፣ ጅቡቲና የጅቡቲ ኤምባሲ። ከሄለን ጋር እንዴት ታረቃችሁ? አልኩት፣ ከአመታት በፊት የገጠመውን አስታውሼ። እነግራለሁ አለና ሊቀጥል ሲል መክሊት አጠገባችን መታ ቆመች። ፊቱ በፈገግታ ተሞልቶ ሲመለከታት የእኔ ፊት ባላየውም ሲቀላ ታወቀኝ። ፊቴን ለመደበቅ ወደ መታጠቢያ ቤት ሄድኩ። ከጥቂት ቆይታ በኋላ ስወጣ መክሊትና ምዑዝ በክፍሉ ውስጥ አልነበሩም። አባተ ብቻ ከመስኮት መስኮት እየዘለለ የመስኮቶችን መዘጋት ያረጋግጣል። ከጥቂት ጊዜያት በኋላ መክሊት አቶ ያን ቤት ጠቅልላ መኖር ጀመረች። የአስተናጋጅነት ስራዋን ጨርሶ አቆመች። በእሷ ምትክ ለታሪክ የማይበቁ ሁለት ሴት አስተናጋጆች ተቀጠሩ። ለጊዜውም ቢሆን ከመክሊትና ከምዑዝ ጋር አልፎ አልፎ መገናኘታችን አልቀረም። አንድ እሁድ አመሻሽ በሰፈራችን በሚገኝ ኢንተርኔት ካፌ በረንዳ ላይ ተቀምጬ መክሊትን እጠብቃለሁ። በአስተናጋጁ ምትክ መንገድ ለመንገድ የሚዞር መጽሐፍ ሻጭ መጥቶ አጠገቤ ቆመ። አልገረመኝም። የተቀመጥኩበት በረንዳ ከካፌው ይልቅ ለጎዳናው ይቀርባል። መጽሐፍ ሻጩ በደረቱ ከተሸከመው የመጽሐፍ ነዶ መሃል ፍቅር እስከ መቃብር የሚል ወፍራም ጥራዝ ታየኝ። አቶ አዲስ መጽሐፋቸው እንዳጠና በሸክም ገበያ የሚወጣ መሆኑን ቢያውቁ ኑሮ የገጹን መጠን ያሳንሱት ነበር ብዬ አሰብኩ። የልጁን ሸክም ለማቅለል ብዬ አንድ ትልቅ ጥራዝ ገዛሁትና ወደ ጎዳናው መመልከት ጀመርኩ። ጎዳናው ዳር መሄጃ የሌላቸው ወጣቶች ፈንጠር ፈንጠር ብለው ቁመው ከሚያውቁት አልፎ አያጅ ጋር ሰላምታ እንደ ምጽዋት ይጠብቃሉ። ችጋር ሳርበል ያደረጋቸው ከሲታይ የከተሜ ውሾች የሚቀመስ ፍለጋ አለቱን እንጨቱን ያሸታሉ። የተሰበሩ መኪኖችን የሚያነሳ ላንድሮቨር የተሰናከለ ቶዮታ እየጎተተ አለፈ። በሚጎትተው ቶዮታ ጋቢና ውስጥ የተቀመጠው ሹፌር አንዲት እግረኛ ቆንጆ ስታልፍ አይቶ ላድርስሽ ብሎ ጮኸ። መክሊት አልመጣችም። በእሷ ምትክ ያልቀጠርኩት ሽንቴ ስለመጣብኝ ከካፌው ጓሮ ወደሚገኘው ሽንት ቤት ጎራልኩ። እዚያም መጸዳጃ ሳህኑ ውስጥ ሽልንግ አይቼ በዓለም ፍርደ ገምድልነት ተገረምኩ። ይገርማል፣ ያልታደለው ቤሳቢስቲን አቶ መጽሐፍ በሸክም ያዞራል፣ እየታደለው ሽልንግ ያራል። ከመጸዳጃ ቤቱ ወደ በረንዳው ተመልሼ ብዙም አልቆየውም። አንድ በክራንች የሚያነክሱ ለማኝ አጠገቤ ደርሰው
وجيشي هون كي مسل عند غراتشون زرقولي اغروس منو عالكواتشو بيتو يرترات ورنت عدى غادر صوبينو عالوي زمتو نبر اي عالزمتكم بيتشا بيتو يرترات ورنت وقتي بيتين تعرف مت اجر لاي سالو تنشرات شودو مكلت كاكات راحين جماس ساتعرف دار الرسج تزاجي يجي بيتي كرتات ايكن يالش بيجي ساسب بزوم عالكو يمشي ليلا كاتر والي عالتشينينا كفيل لفتي بنبرا ومبر لايكو تشالج የተቀባችሁ ሮዝ የከንፈር ቀለም የተቀባችሁ እንደሉ ባንጃ የሚያውድ ሹቱ የለበሰችው ስስና ወንፊታም ታይት ሱሪ ለኔ እንዳለው ነገባኝ አጠገብ የተቀመጠው አልፎ ያጅ ውበት ነው መዘግየትሽ ብዙም አልገረመኝ አልኩ ለቀጣይ ወሬ ያሟሟቁ እንዴት አለች አይሽ ሴቶች የጊዜው ጋር ይገባቸው ከዶሮዎች ወገን እንኳን መንጋቱን የሚያበስረው አውራ ዶሮ አልኩኝ كبر ميكايل بان دوكت بيتوبن كافيوز تسينا اگرو يسماوتن يراسي اسمسيه تساستال يسيتواني اللوندو يگزي مسترائي قلت لتم سيتوش كما جمريوا يوراوات ابتا جمرو يگزي قرانيا ناجو وندوش يوراوات نارگزينان سلمهوكو يگزي نرگمان ناسطوتا يردتون كاليندر يسيتوش يفتر او تيتمون اللبت برگز سيتوش بكترو سات هيمتون يهن نميار رقبت مكنيات يمزاگيتن فريت عام سلميوكوتنو عالش بان دوكت موز يتناگرون يراسو اسمسلا የመዘግየት ፍሬ የሚለው አረግ ትርጉም ባይገባኝም አንዳች ምስጢራዊ ስሜት አሳደረብኝ ምናልባት አንድ ቀን ፍቺው ይገለጥልኝ ይሆናል አስተናጋጁ ሲመጣ ቡና አዘዝኩ መክሊት ቶሎ የሚደርስ ነገር ምንድነው ብላ ጠየቀችው መሸኮሏን እንዳልዘነጋው ማሳሰቧ ነው ቡና እየጠጣው ቶሎ የደረሰ ማኪያቶ እየጠጣች ስለ አዲሱ ቤቷ እንድትነግረኝ ጠየቅኳት ምን ልበል በጣም አስጨናቂ ምቾታለሁ ከማለት ባሻገር ተጨማሪ ልትነግረኝ አልፈለገችም የቤቱን ምቾት በዝርዝር የገለጸልኝ በቅሉጥና እሱ በእንግድነት ይላል ቤቱን የሚያውቀው ሙዝ ነው እንደሱ አገላለጽ የቤቱ ግቢ በጣም ሰፊው ነው በውስጡ አዳያቦች ጤዛ ያዘሉ ሳሮችና ከቅጠላቸው እኩል ወፎችን ያቀፉ ዛፎች መልተውታል የግቢውን በር ከፍተህ ስትወጣ ግን አዲስ አበባ አቧራና ጠጠር አንጥፋ ትቀበላለች የአቶ ያን ግቢ ከዋናው የጽጌ ወር ተገንጥሎ የቀረ የጽጌ ፉርጎ ይመስላል ቪላው የቀርማ የር ወለድ አባል በሆነ ዘበኛ ይተበቃል በተጨማሪም ከውሻ የሚተልቁ ካምበሳ የሚያንሱ ድልቡሾች ለግቢው ዘቁመዋል ቤቱ እጅግ ንጹህ በመሆኑ እንግዳ ወይም ቀላዋጭ ጫማውን አውልቆ እንዲገባ ይገደዳል ድንገት ተሳስቶ ከነጫማው ከገባ የረገጠውን ምንጣፍ ጠቅልሎ እንዲወስድ ይፈረድለታል ምንጣፉ የሚያምር የፋርስ ምንጣፍ ቢሆንም እንደ ፎጣ ተጠቅሞ ለመጣል የተሰናዳ ነው በቪላው ውስጥ ባሉ ክፍሎች ውስጥ ቴሌቪዥኖችና ቴፕ ሪከርደሮች በነፍስ ወከፍ ይገኛሉ አይህ ጀርመኖች ይጸዳዱ እንኳ በሙዚቃ ታጅበው ነው ጀርመኖች በጣም ኩሩ ህዝቦች በመሆናቸው ከሚጸዳዱበት ክፍል የሲምፎኒ እንጂ የፈስ ድምጽ እንዲወጣ አይፈልጉም ምሳይ ጋብዟል ምሳ ቢሉህ እንጀራ በውጥ በልቶ ቢሄድ እንዳይመስልህ አበላሉ የሚከተለው ይመስላል በመጀመሪያ የአትክልት ሾርባ ያመጡልሃል ማጠጋጊያ ይሉታል ቀጥሎ አይብ ያመጡልሃል አይቡን ማዘናጊያ ይሉታል ቀጥሎ የተቀቀለ ያሳ እንቁላል ያመጡልሃል መታደጊያ ይባላል ቀጥሎ የፍራፍሬ ፍርፍር ያመጡልሃል ይሄ ማሳረጊያ ይባላል ቁንጣን ያስቸግራል ወደ ምግብ ጠረጴዛው በእግር መተ ወደ ሶፋው በዳዴት መለሳል ከዚያ በረንዳው ላይ ቁጭ ብለህ ፒፓ ያጨስክ ኮከብ ታያለህ ኮከቡ ከራቀ ቴሌስኮፕ ያመጡልሃል ከዚያ በኋላ ግን ምን ዋጋ አለው በአውቶማቲክ ማዛጋት ትጀምራለህ በዚህ ዓለም ላይ የማይለመድ ነገር ቢኖር ምቾት ነው ወዲያው ረፍት የለሽ ትሆናለህ የሀብታሞች ቤት ብዙ ክፍል የሚኖረው ያለ ምክንያት አይደለም አቶ መሰልጨት ካንዱ ክፍል ሲያባርርህ ወደ ሌላው ክፍል ገብተህ እንድታመልጥ ነው ይህን የሙዝን ዘገባ አሁን ለመክሊት ስነግራት ትንሽ አጋነ ነው እንጂ ልክ ነው አለችኝ ቀጠለችናም ምቾትን መልመድ ከባድ ነው ያለው በጣም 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 እውነት አለው አለችኝ ግን ለምንድነው አልኳት እንጃ አለችኝ ቀጠለችና ምናልባት አብዛኛው ኑሯችን በጦት የተሞላ ስለሆነ አባቶቻችን እጦትን እንዴት እንደምንቋቋም እንጂ ከምቾት ጋር እንዴት እንደምንኖር አላሰለጠኑንም ይሆናል ይህ ንግግር ከርሷ የፈለቀ ይሁን ከሙዝ የተገኘ ማወቅ አልቻልኩም እኔም አንዳንዴ ከሙዝ ያጠራቀምኩት ሐሳብ በጊዜ ብዛት የኔ ይመስለኝና በልብህ ሙሉነት እተረትረዋለሁ አቶ ያን ለረፍት ወደ አውሮፓ ሲሄድ እሷ የምቾት ግዞተኛውን አተቀመጠች ታውቃለህ ሲሰለቸኝ ጊዜ ሙዝን ልጋብዘው ፈለኩ አብሮኝ እንዲውል ስደውልለት ሳያቅማማ መጣ ከዚያ አብሮኝ ዋለ ሳቀች የዚህን ሳቅ ትርጉም አውቀዋለሁ ወሲብ ያን ያህል ቀላል ነው አልኩ ቅናት በተጠናወተው ድምጽ አይደለም እኔ ራሴን እንደ ትልቅ ሴት አልቆጥርም እንደሚፈልጉኝ ወንዶች ብዛት ካየው በጣም ቁጥብ ነኝ
አንድ ወንድ በጣም ስለሚያምር ወይም ዘናጭ ስለሆነ ወይም ስለወሲ በግልጽ ስለሚያወራ ስሜቴን ሊያነሳሳው አይችልም። ስሜቴን የሚያነሳሳው አስማተኛ ወንድ ነው። አስማተኛ ስለ አለ አይደል? በተዘጋ በር የሚገባ ያልጠበከውን ነገር የሚያሳይህ እኔን የሚያስደንቅ ነገር ሳገኝ ነው የምሻፍደው። አልገባኝም አልኩ በኩርፊያ። ነገሩን በዝርዝር ባቀረበችው ቁጥር የመከራ የመጠን ያየለ ሲሄድ ይታወቀኛል። ሙዑዝ ቤቴ ሲመጣ ቀጠለች መክሊት፣ ትንሽ አውርቶ ይመለሳል ብዬ ነው። ትዝ ይለኛል በጣም ዘንጦ መጣ። ቆንጆ ሽቶ ተቀብቷል። ግን ይሄ ለአንዲት ሴት በግልጽ የሚታይ ማስጠንቀቂያ ስለሆነ አልተዘናጋውለትም እና እያንዳንዱን ነገር ነቃ ብዬ ተከላከልኩት። ትንሽ ቆይቶ ግን አዘናጋኝና ሶፋ ላይ ጋደም ብሎ ራሱን እንዳመመው ሰው እጁን ግንባሩ ላይ ጣል አድርጎ ቡና ፊልኝ አለኝ። ታዲያ የኮረንቴ ቡና አልፈልግም። የማሽን አላማ ቡናውን በፍጥነት ማድረስ ነው። እኛ እንደ ፈረንጆች የሚያስቸኩል ነገር የለብንም። የምንጠብቀው የቀጠረን መሲህ የለም። ስለዚህ እንደ ሀገራችን ባህል በጀበና ፊልኝ አለኝ። ለጊዜው ጓዳ ገብቶ መንጎዳጎዱን ስላልፈለግኩ የቡና እቃ የለም አልኩት። ታዲያ እሱ ምን እንዳለኝ ታውቃለህ? አንቺ ሙቀጫና ጀበና ፈልጊ፣ እኔ ዘነዘናውን ይዤ መጥቻለሁ አለኝ። እሺ ብዬ ጓዳ ከገባው በኋላ ግን የዘነዘናው ትርጉም ገባኝ። ባለጌ አይደል? በጣም እየሳኩ ማቀራረብ ጀመርኩ። አይህ በእኛ ቤት ቡና እንደ ታቦት የሚፈራና የተቀደሰ ነገር ነበር። ጀበና ከወረደ በኋላ ልጆች ሳሎን ውስጥ እንዲሯሯጡ አይፈቀድላቸውም፣ ምክንያቱም ቡና የተቀደሰ ነገር ነው። ገብተዋል የምልህ? የገባ ይመሰለኝ። ያኔ ደብረ ማርቆስ ሳለሁ ለብሔራዊ ውትድርና በምሰናዳበት ወቅት አባ ገብረ መስቀል የተባሉ ባህታዊ ከዱር ወደ ከተማችን መጡ። በተለያየ ጊዜ ከዱር ወደ ከተማ የሚመጡ ባህታውያን በዱር አምሳል የተሰሩ ጸጉራቸው እንደ ቅጠል የተንዘረፈፈ፣ ሰውነታቸው በገመድና በመቁጠሪያ ሀረግ የተተበተበ ስለሆነ እንግዳ የሆነ ግርማ ሞገስ ነበራቸው። አባ ገብረ መስቀል ወደ ከተማ እንደገቡ ቡና የክርስትና ደመኛ መሆኑን ሰበኩ። የከተማው ምዕመናን ጀበናቸውን እንደ ጠላት ቆጥረው በአንድ ሌሊት ሰባብረው ታደሩ። እማዬ ግን ጠላትን ከማውደም የሚገኝ ትርፍ የለም ብላ ጀበናውን በመንደራችን ለሚኖር ሸክላ ሰሪ በቅናሽ ሸጠችው። ሸክላ ሰሪው በበኩሉ ጀበናውን አፍርሶ እንጀራን የሚከለክል ባህታዊ እስኪመጣ ድረስ የሚያገለግል ምጣድ አበጀበት። በጊዜው ባህታዊው በቡና ላይ እንዲያ ያመረሩበት ምክንያት አልገባኝም ነበር። አሁን መክሊት ከፊቴ ቁጭ ብላ ቡና የተቀደሰ ነገር ነው ስትለኝ ጀበና የሰማዩን እግዜር የሚቀናቀን ምድራዊ እግዜር መሆኑ ተገለጠልኝ። ቤተ ክርስቲያን አብ ወልድ መንፈስ ቅዱስ እንዳላት ጀበናም አብ ወልድ ሆናና በረካ የሚባል ስላሴ አለው። ቤተ ክርስቲያን ማጠንት አላት፣ ጀበናም በጣን ይታጀባል። ቤተ ክርስቲያን ቁርባን አላት፣ ጀበናም ቡና ቁርስ አለው። ቤተ ክርስቲያን ነቢያት አሏት፣ ጀበናም በስኒ ትንቢት የሚናገሩ ንግርተኞች አሉት። እና እንዳልኩ ቡና የተቀደሰ ነገር ነው ስትል ቀጠለች መክሊት። ሙዝ ግን ቡና የወሲብ ትርጉም እንዳለው ሊያሳይም ፈለገ። ፍቅር እስከ መቃብር ሲጠረቅ ሰምተሻል? እዚያ ውስጥ ያሉ ሴቶች ቡን ፈልቷል ሲሉ ለስርቆች መዘጋጀታቸውን በኮድ መናገራቸው ነው። የቡና እቃዎችን እስቲ እያያቸው፣ ሁሉም የወሲብ አካል አላቸው አለኝ። ወዲያው የቡና እቃዎችን አውጥቼ ስደረድር ነገሮች ተደበላለቁብኝ። እውነትም ጀበናውን ሳየው የቆመ ብልት አለው። በዚያ ላይ አምላክ ነው ይታይህ። ከዚያ በቃ ሀሳቢን ማባረር እንደማልችል ገባኝ። እስቲ አስበው፣ ቤተ መቅደስ ውስጥ የብልግና ሀሳብ ቢመጣባት አትፈራም? ግን ምን ያደርጋል፣ የሚያስፈራ ነገር ያሻፍዳል። እሺ አልኩ። ለምን እንዳልኩ አልገባኝም። ከዚያ በቃ ማምለጫ ስፈልግ አንተ እኮ ባለትዳር ነህ ምናምን አልኩት። ምን እንዳለኝ ታውቃለህ? ታዲያ ምን ችግር አለው? እያንዳንዱ ባለትዳር ከቤቱ ሲወጣ ወንደ ላጤ ነው አለኝ። ከዚያ ቀጥልና ደግሞ አትጨነቂ፣ ሚስቴ አትቀናም፣ እንዲያውም የጻፈችልኝን የድጋፍ ደብዳቤ ላንብብልሻልና ባዶ ወረቀት አውጥቶ እየፈጠረ ያነብልኝ ጀምር። ለተወዳጇ ለባለቤቴ ውሽማ፣ ጉዳዩ ትብብርን ይመለከታል። ይህን ደብዳቤ ይዞ የሚመጣው ጎልማሳ የህግ ባለቤቴ ነው። ከእሱ ጋር ጥቂት ዓመታት ስንቆይ የአንድ ሌሊት እንኳ ተቀያይመን አናውቅም። ባለቤቴ አልጋ ላይ ጀግና ነው፣ ትጉ ነው። በራስጌ ነው ሲሉት በግርጌ መገኘት ልማዱ ነው። በዚህ የተነሳ የኔም ቤት በቤታችን ከሚገኙት እቃዎች ውስጥ ብርጭቆ ከትውልድ ወደ ትውልድ የመሻገር እድል ሲኖረው፣ አልጋችን ግን ከአንድ ሌሊት ያለፈ እድሜ የለውም። ውድ የባለቤቴ ውሽማ፣ ብዙ ወንዶች ከወሲብ በኋላ አንድ አመል አያጡም። ጡት መሀል ተኝቶ የሚያለቅስ አለ፣ የተረሳ ዘፈን የሚዘፍን አለ፣ ሲጃራ የሚጠጣም አለ። ባለቤቴ በዚህ በኩል ነጻ ስለሆነ የሚያሰጋች ነገር አይኖርም። ከንድገም በቀር ሌላ አመል የለውም። በተጨማሪም ራቱን ከኔ ዘንድ ተመግቦ ስለሚመጣ ድስት ልጣድ ምጣድ ላግም ብለሽ አትጨነቂም። ይሁንና የመሳሰለውን ከግምት በማስገባት አስፈላጊውን ሁሉ እንድታደርግለት እጠይቅሻለሁ። ከሰላምታ ጋር የሰማንያ ሚስቱ በከንፈር ቀለም የታተመ ማህተም አለው። ያም ሆነ ይህ
موزና መክሊት አልጋ ውስጥ አብሮ አመሹ። ማታ ላይ ሙዝ ወደ ቤቱ ለመሄድ ሲዘጋጅ መታጠቢያ ቤት ገብቶ ዘጋ። መክሊት ስትነግረኝ ከመታጠቢያ ቧንቧ የሚወርደው ውሃ ሸሚል ድምጽ ሲያሰማ ከየት መጣ የማይባል ንዴት ሰንጎ ያዛት። ሙዝ ወደ ሚስቱ ከመመለሱ በፊት የሷን ጠረን ከገላው ያባረረ እንደሆነ ገባት። ይታጠብ ሲነሳ እንዳይታጠብ ለምን አልከለከልኩትም? ሻወሩ ተበላሽቷል ብዬ ለምን አልዋሸሁት? ብላ ተጸጸተች። ያለበትን ሁኔታ ለመረዳት አላቃታትም። ሷን እየሸተተ ቤድ ከሚስቱ ጋር አልጣላ ነው፣ ትዳሩ ሊፈርስ ነው። መክሊት ይህ እንዲሆን አትፈልግም። ግን የሚስቱን ስሜት ለመጠበቅ ሲል የሷን ክብር ማቁሰል፣ ትዳሩን ለማዳን ሲል የሷን ቤት መድፈሩ ተሰማት። እሽ የሚለው ድምጽ ሲቀጥል ፍቅሯ ከጉድፍ ጋር በመታጠቢያው ሳህን በኩል ወርዶ ሲወገድ ያየች መሰላት። በህይወቴ አንድ ከማላውቀው ስሜት ጋር ስፋት ተሰማኝ። ይገባል ይምልህ? አልመለስኩላትም። እኔም እሽ የሚል የወራጅ ውሃ ድምጽ የሰማው መሰለኝ። መክሊት ከአዲስ ስሜት ጋር የተፋጠጠችበት ሁኔታ እኔም ከእድሜ አንድ ጣቢያ ጋር የተፋጠጥኩበት ገጠመኝ ጋር ተገጣጠመ። ነገሩ እንዲህ ነው። ልጅ እያለሁ በየአመቱ ጳጉሜ 3 የቅዱስ ሩፋኤል ቀን ልጆች በዝናም የሚጠመቁበት ልማድ አለ። የዚያን ቀን አየሩ ሲቀዘቅዝ እንደ ፉዬ ገላ ሲባክኑ የዋሉ ነጫጭ ቀሊል ደመኖች መርጋትና መጥቆር ሲጀምሩ፣ እርጥብ ነፋስ ቅጠሎችን ከዛፎች ነጥሎ እንደ ቢራቢሮ ሲነዳቸው፣ ድሆች ዳባቸውን፣ ባለጸጎች ካባቸውን ከልብስ ማስጫ ገመድ ላይ ሲለቅሙ፣ ልጆች በበኩላችን እጀ ጠባባችንን አሽቀንጥረን እየተጫጫዋት ወደ መስክ እንወርዳለን። ከላይ መንደር ከታች መንደር የመጣ የራቁት ልጆች ገላ እንደ ናዳ እየተግተለተለ ወርዶ መስኩን ይሞላዋል። ልጆች እንዲህ በዶፍ መሀል ስንሯሯጥ፣ ከአዋቂዎች መሀል መስኮት ያላቸው በመስኮታቸው፣ መስኮት የሌላቸው መጠኑ ከመስኮት በማይተናነስ ሽንቁራቸው ብቅ ብለው ይመለከቱናል። የዚያን ቀን ዝናም ዝም ብሎ ዝናም አይደለም፣ የቅዱስ ሩፋኤል ጠበል ነው ብለው ስለነገሩን አመናቸው። አድገን ነገሩን ስናስበው ግን አባቶቻችን በቅዱስ ሩፋኤል ስፖንሰር አድራጊነት በዓመት አንዴ በጅምላ ያጠቡን እንደነበር ገባል። ከዓመታት በአንዱ ዓመት በሩፋኤል ቀን እንደ ልማዴ ከሕፃናቱ ጋር ለመቀላቀል ቁምጣ ሱሬን ሳወልቅ ከላባ የሳሳ ወጣኔ ጸጉር ጉያዬን ወርሶ ታየውና ደነገጥኩ። ልጅነቴ ማክተሙን መቀበል አቃተኝ። ለራሴም ለሌሎችም ልጅ አክ እየታየ ነበር። ለካ ችግር በተፈጥሮ ላይ አይሎ እንደ ልጅ ሐውልት በአንድ ቁመት ወስኖ ይኖሯል። እና በዚያች ቅጽበት ያወለኩትን ሱሬን መልሼ አጥልቄ ደጃፌ ላይ ቁሜ በዝናብ መሀል የሚርመሰመሱትን ሕፃናት እያየው ተከስኩ። ዓመታት አልፈው ተከራይቼ በምኖርበት ግቢ ውስጥ በሚገኘው የጋራ መታጠቢያ ክፍል ውስጥ ገባና ልብሴን አውላልቄ የውሃውን ማውረጃ መዘውር ሳልከፍት አንጋጥጬ ለረጅም ጊዜ ቆማለሁ። የውሃ ማውረጃው ወንፊት በብዙ አይኖቹ ቁልቁል ያኛል። እኔም በበኩሌ በመሰቀያ ምሰሶ ስር እንደቆመ ሰው ቀና ብዬ በሽብር አየዋለሁ። ምን አሸበረኝ? ውሃው ድሮም ቢሆን ቀዝቃዛ ነው፣ ግን ቅዝቃዜው የተሰማኝ ሰሞኑን ነው። ውሃው ካልተቀየረ የተቀየርኩት እኔ ነኝ ማለት ነው። ድርጁ ቆዳዬ እንደተወሰደ በምትኩ የቀዝቃዛዋ ጠብታን እንደ መርፌ የሚፈራ ስስ ቆዳ ተተክቶልኛል። እዚህ ላይ ድሮ በሶስተኛ ክፍል የሳይንስ መጽሐፍ ላይ ያነበብኩት ታሪክ በከፊል ትዝ አለኝ። በመጽሐፉ ውስጥ እንደተገለጠው አንድ የጥንት ተመራማሪ እየታጠበ ሳለ አንድ ግኝት ተገለጠለት። የግኝቱን ምንነት ዘንግቼዋለሁ፣ ምናልባት ሳሙና ሳይሆን አይቀርም። ተመራማሪው ግኝቱ ብልጭ ሲልለት ዮሬካ ዮሬካ አገኘሁት አገኘሁት በማለት እየጮኸ ከመታጠቢያ ቤቱ ወጥቶ ሮጠ። እኔም ይኸው በጋራ መታጠቢያ ቤቱ ውስጥ እርጅናዬን አገኘሁት። እናም አገኘሁት አገኘሁት እያልኩ ወጥቼ ለመሮጥ አስቤ ነበር። ነገር ግን የመታጠቢያ ቤቱ ወረፋ በቀላሉ ስለማይገኝ አደብ ገዝቼ መቆየቱ የተሻለ ሆኖ ታየኝ። እንደኔ እድለኛ የለም። ፕሮሰስ አለቀልኝ። አልነገርኩም እንዴ? ያን ከጀርመን ከመጣ በኋላ ጥቂት ቆይተን አውሮፓ እንሄዳለን። ያን በጣም በጣም ጥሩ ሰው ነው፣ ግን እድለኛም ቢሆንም እፎይ ብዬ አላውቅም። ከጥቂት ሳምንት በፊት የነበረው ጭንቀቴ ቪዛ አይሰጡኝ ይሆን የሚል ነበር። አሁን እሱ ሲሟላ ደግሞ አውሮፕላኑ በሰላም ይደርስ ይሆን የሚል ጭንቀት ውስጥ ገብቻለሁ፣ በማለት መክሊት ከሀሳብ የመለሰችኝ። ከሙዝ ጋር ቀጠሮ አለሽ? አልኳት። አዎ፣ ምን ነው? መልሳ ጠየቀችኝ። ጣማችሁ ልደግሙት ነው? ለእሱ አይደለም አለች መክሊት። እንደነገርኩ ባለፈው ነገሩ የተጠናቀቀበትን መንገድ አልወደድኩለትም። አይህ እኔ የሚወዱኝ ሰዎች ከፈለግኩ ረሳቸዋለሁ፣ ሳሚን ሳይቀር። እነሱ ግን እንዲረሱኝ አልፈልግም፣ እና ከመሄዴ በፊት በሙዝ ላይ አሻራዬ እንዲኖር እፈልጋለሁ። ምን አደርጋለሁ? ምናልባት ቧጭረው ይሆናል፣ አሊያም ነክሰው ይሆናል። መስታወት ፊት ቁሞ የጥርሴን ምልክት ሲያይ አስቦኝ ፈገግ እንዲል እፈልጋለሁ። ያ ካልሆነ ደግሞ ምናልባት ካደረግን በኋላ በካናቲራዬ እርጥበቴን አስነካና ሰጠዋለሁ፣ እንዲያጥበው አሳስበዋለሁ። እንጃ ብቻ የሆነ ነገር። አየህ እኔ
ላገሬ ብዙ ደንታ አይለኝም ግን ከመወደው ሰው ልብ መደምሰስ ያስፈራኛል ይገባል ይምል ከዚህ በኋላ አብራኝ እንድትቆይ ፍላጎት አልነበረኝም የቀጠሮሽ ሰዓት አልፏል አልኳት ክንዷን አንስቼ ሰዓቷን እያየሁ ቆይ ትንሽ ይጠብቅ ቀጠሮ ማክበር ለመስራ ቤት እንጂ ለፍቅር አይጠቅምም ትንሽ መናፈቅ ትንሽ መስጋት ትንሽ መበሳጨት ትንሽ መቆነጠጥ አለበት በሬዲዮ ግጥም ሲያነቡ ሰምታል አንድም ቀን ስለ ቀጠሮ አክባሪ ሴት የተጻፈ ግጥም ሰምቼ አላውቅም ግጥም እንዲጻፍላት የምትፈልግ ሴት መዘግየት ወይም መቅረት አለባት ተሰናብታኝ ከሄደች በኋላ አስተናጋጁ መጥቶ በግርና በግሬ መሃል መጥረጊያ አስገብቶ በረንዳውን መጥረግ ጀመረ ወደ ውስጥ ገባውና በመስኮቱ አጠገብ ተቀመጥኩ እየመሸ ነው በማስታወሻዬ ላይ መሸበት በመስኮቱ በኩል ስመለከት ከውጭ ያሉት ህንፃዎች ዛፎችና አጥሮች ቀለማቸውና ዝዝራቸው ተውጦ ንድፋቸው ብቻ ቀረ ማዶ ካለው ቀለበት መንገድ ላይ መኪኖቹ እንዳብሪ ጥይት በጨለማው ውስጥ ውርውር ሲሉ ታዩኝ ከምስራቅ ሰማይ በኩል አንድ ጉማጅ ብርሃን እየተጎተተ በቃለ የአውሮፕላን ፍሬቻ ወይም እግዚአብሔር በዛለ ክንዱ የወረወረው ኮከብ ይሁን አላወኩም ጆሮዬ ትዛለኝ አጓጉል ከሩቅ ይሰማል ከኋላዬ ከካፌው ወጥተው ወደ ቤተ ጋለሞታ ለመሄድ የተሰናዱ ደንበኞች ንግግራቸው ይሰማኛል ኮንዶም ታውሰኛል አውሳለሁ ግን ተጠቅመት መልሳለህ በመስኮት በኩል ለረጅም ጊዜ ማፍጠጤ ትዝ ሲለኝ እንደታከተኝ ገባኝ አዎ ንዑስ በአንድ ወቅት እንደተናገረው የናፈቀ ሰው በር በሩን የታከተ ሰው መስኮት መስኮቱን ያያል ተፈጸመ።